የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። ልቦለድ ፊልም አይተን እናለቅሳለን። ልቦለድ ታሪክ አንብበን እናለቅሳለን። ያፈቀርነው ሰው ሲከዳን እናለቅሳለን። ለተለያዩ ዱንያዊ ነገሮች እናለቅሳለን። የአላህ ስብሓንሁ ወተዓላ ፍራቻ ግን አስለቅሶን ያውቃል? የወንጀላችን መብዛት አሳስቦን ያውቃል? የቀብር ፈተና ጭንቀት አሳስቦን ያውቃል? የጉዞአችን ርቀት፣ የስንቃችን ማነስ አላሳሰበንም? ስለ ሞት ሲወራ ጆሮአችንን እንደፍናለን፣ አይናችንን እንይዛለን። ሞት ግን አይቀርልን። አዎ መንገደኞች ነን፣ ሙሳፊሮች ነን። ሳንፈልግ እንደመጣን ሳንፈልግ እንሄዳለን። ወደድንም ጠላንም አንድ ቀን አሁን ከቆምንባት ምድር ውስጥ እያንዳንዳችን እንገባለን። ያኔ ዛሬ ከጠዋት እስከ ማታ የለፋንለት፣ ውድ ጊዜያችንን ያቃጠልንለት፣ ያለቀስንለት፣ ከሰዎች ጋር የተባለንለት፣ ከሰላታችን ያዘናጋን፣ አላህን ያስረሳን ነገር ሁሉ ከንቱ እንደነበረ እንረዳለን። ያኔ ሁለተኛ እድል የለም። ቤተሰብ፣ ዝና፣ ሀብት፣ ስልጣን፣ ዛሬ የተመካንባቸው ነገሮች ሁሉ አይጠቅሙንም። ወላሂ አይጠቅሙንም። ሚስት ሌላ ታገባለች፣ ባልም እንዲሁ። ሀብት ወራሽ ይካፈሏል፣ ስራው አይቋረጥም፣ ሌላ ሰው ይተካበታል። ዱንያዊ ነገሮች ሁሉ ዛሬ ከአላህ ያዘናጉን፣ ከዒባዳ ያዘናጉን ነገሮች ሁሉ ቀብር ውስጥ አይጠቅሙንም። ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም አራዳ ብሎ ማለት ራሱን ከሐራም ጠብቆ ከሞት በኋላ ላለው ሕይወት የሠራ ነው ያሉን። ከሞት በላይ ምን መካሪ አለ ወዳጆቼ? መቼ ነው ወደ አላህ የምንመለሰው ታዲያ? ነገ? እስከ ነገ ለመቆየታችን ለማደራችን ምን ዋስትና አለን ወዳጆቼ? ቁጭት ማይጠቅምባት ቀን ከመምጣቷ በፊት ወደ አላህ እንመለስ። አላህ ይቅር ባይ አዛኝ ነው። ከእኛ የሚጠበቀው በጸጸት መመለስና ቀጥ ማለት ብቻ ነው። ሞት ሳይቀድመን ከአላህ ጋር እንታረቅ። አላህ ሰምተን እንድንሰራ ተውፊቁን ይስጠን። سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك والسلام عليكم ورحمه الله تعالى وبركاته